የእግዚአብሔር ህይወት ወልጨብላች ቃል ከተናገርን በኋላ ይመጣል እንደገና የእግዚአብሔር ህይወት ወልጨብላች ቃል ከተናገርን በኋላ ይመጣል ጎናች አለስ በየትኛውም ጊዜ ወልጨብላች ህይወት እንድበዛለህ ቃል በሚነገርበት ቦታ ወይም ደሞ ባለው በቤት ከሆነ ያ ቃል ለራስህ ተናገረው ሁሉ ጊዜ ተናገረው ሁሉ ጊዜ ተናገረው ዳሬ ላይ ሰራ ይችላል ነገ ላይ ሰራ ይችላል ላንተ ማለት ነው ብለው አንድ ጊዜ ግን ወልጨ ብላችሁ የሆነ ነገር ካንተ ነቅሎ ህይወት ይሰጣል ታዲያ ተናገረ ምን ብሎ ተናገረ እናንተ አጣጥንቶች ሆይ የለም እንኳን ሰሙ አንድ አካል እጅ ተቆርጦ ዛ ሲሄድ ላይፍ የለው አይሰማህም ሱግምን ያለ ነው እግር እጅ ራስ ወደዚህ ተሰብሰቡ እግዚአብሔር እንዲህ ይላችኋል ብሎ ህዝቅኤል አንደኛ ምዕራፍ ያለ ስለ እስራኤል የተነገረ ቃል በሙሉ መተንበይ ጀመረ እዚህ ጋር ነው እንግዲህ ፕሮፌሳይ የሚባለው እስኪ ፕሮፌሳይ ብሎ አው ፕሮፌሳይ አረጋሉ አይደል እንዴ ፕሮፌሳይ ተነበይ ሲነበይ እግዚአብሔር እንዲህ ይላል እግዚአብሔር እንዲህ ይላል ሲል መጣና እስኪ ሙቀት መጣ ወልጨብላች ሙቀቱ የእግዚአብሔር ስንፋስ ነው ራአሜን ነው መጣና አጥንት ለአጥንት አጋጣጠመው ዛሬ በጌታ በኢየሱስ ስም የተበታተነ ነገራችሁ ቃል እናገራለሁ ከቃሉ በኋላ ህይወት ይወጣል አሜን ከቃሉ በኋላ ህይወት ይወጣል አሜን የተበታተነ ነገራችሁ በኢየሱስ ስም ይገጥማል አሜን የተበታተነ ነገራችሁ በኢየሱስ ስም ይገጥማል አሜን መያዣ የሌለው ነገር በኢየሱስ ስም ይገጥማል እኔ ሰርፕራይዝ ከወልጨብላች ጎናችሁ አስተና ለቃል ያላችሁ አቀባበል ብሎ ካልተለወጠ በህይወት ለውጥ የለም በቃ በእግዚአብሔር ቃል ያላችሁ አመለካከት ካልተለወጠ በተአምር መለወጥ አይችልም ጊዜ ትፈጃላችሁ አመታት ትወዛላችሁ እንጂ ላይፍ የለም ናቱ ላይፍ የሚመጣው ከቃሉ በኋላ ነው አሜን ነው ወይ በጌታ በኢየሱስ ስም ለውጥ የናንተ ነው ተቀበሉት ህይወት የናንተ ነው የምስራች የናንተ ነው እንደሄዳችሁ ከዚህ ቤት የሚሆን ነገር አለ የሆነ መታደስ ይሰማችኋል የሆነ ኃይል ይሰማችኋል የሆነ መገለጥ ማየት ትጀምራላችሁ ህልማችሁ የተባረከ ይሆናል ባሰሪዋችሁ መጎስ ታገኛላችሁ አክሰስ ታገኛላችሁ ለውጥ ይሆናል ኃይል ይሆናል መታደስ ይሆናል ይሆናል የእግዚአብሔር ቃል ወልጨብላችሁ ከኋላ ሐላው ህይወት ህይወት ወልጨብላች ዘሎ ይገባል በእውነት ለተቀበለው ህይወት ሆነለታል ህይወት ሆነለታል ህዝቅኤል አለና ለዚህ ታላቅ ነገር እናንተ አጣጥንቶች ኑ እግዚአብሔር ያለን ጸልይ አይደለም እግዚአብሔር ያለን ተነገ አዛባ እስኪ ቃል አውጣ ወልጨብላች ቃል ካላወጣ ወልጨብላች ህይወት አልሰጣች no word no life በመንፈሳው ዓለም ያለ ቃል ህግ የለም ያለ ቃል ህይወት የለም በስጋው ዓለም በርጮብላች ያለ ስፐርማ ህፃን እንደሌለ በመንፈሳው ዓለም ደግሞ ያለ word ድምጽ ያለው ነገር የለም ያ word ስፐርማ ይባላል አልኳችሁ ለሱ የግድ ዛሬ ምሽት ወልጨብላች የሆነ ነገር ይሆናል እንዴት ነው የሚወጣው እንዴት ነው አዚያባጋ ብዙዎች ሰዎች ደስ የሚለኝ ነገር መታደሳያለሁ በእውነት መታደሳያለሁ ከጥቂት ደቂቃ በኋላ አትሞስፌር የሆነ ነገር ይሆናል በእውነት የሆነ ነገር ይሆናል ይሰው መጣ ተነበየ መተንበይ ጀመረ ቃል ማውጣት ጀመረ ቃል ማውጣት ጀመረ ቃል ሲያወጣ እዴ አለ ያ አንድ እጅሮ የነበረ መጣ እዴ ማና መጣው ያይችለው ህይወት አግኝቶ ካለበት መጣ እዴ ሲለው አሁንም ተናገር አለው ሲናገርማ ህዝቅኤል ያኛው እጅ ደግሞ ህይወት አግኝቶ ራሱ መጣ እንዴ ጅማት ለጅማስ ከበሉ ተገጣጠመ ከቃል በኋላ ወልጨብላች
يتبتاتنا نجر مقطعة مجمرال يتبتاتنا تدار سايكر مقطعة مجمرال بتأم مقطعة من بيعلا شو بتنتني على نجر كزيك على بحاله هيوتي جواب بتال لا تقبل سو آمين ولا بيسوس مترنا سانكم ولا نجر بيسوسم قالية تنجرنو تنجر تقط سياچو على كيچو بلاش تلك سراوي تقولو يا يوموتو عدد نتوش من هونو ها تلك سرا بمن قال وطا في قال وطا ولا تبلاش كقال بحالا من على اني من نغراش قال ولا تبلاش منفس نو ها هيوت من بمن اندبت يمجلصو يسوم بكونه